እግዚአብሔር አምላካችን መንግስቱን ያዘጋጀው ሩቅ አይተው ቅርብ ለሚቀሩ ሳይሆን እስከመጨረሻው ድረስ ማተባቸውን አጥብቀው በጽናት ለሚጓዙ ክርስቲያኖች ነው። ስብከት 100 ሰው ቢለውጥ ጽናት ደግሞ 1000 ሰው ይለውጣል። ስለዚህ እኛ ማተባችንን አንበጥስም ብለን በጽናታችን ለብዙዎች መዳን ምክንያት እንሆን። ትንትነሽ የናትና አባቴ ማህተቤ አልበጥስ ትኖራለሽ ለዘላለ ተዋህዶ ሃይማኖቴ የትንትነሽ የናትና አባቴ ማህተቤ አልበጥስ የግብጽ ከተሞች በደም ገንብተናል በመግደል ጽርቅ የለም ሞተን ግን ኖረናል ማይተብህን ፍታው በትሽው ብሎኝ እኔ እስከ አንገቴ ውሰዱት አልኩኝ ተዋህዶ ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለሽ ለዘላለም ጴጥሮስ ተሰቀለ ጳውሎስ ተሰየፈ ተዋህዶ እያለ ኧረ ስንቱ አለፈ ሌሎቹም በእሳት በስቃይ አልፈዋል ዘመን የማይሽረው ታሪክን ጽፈዋል ተዋህዶ ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም ፊተኛ ነንና እንዳንሆን ኋለኛ ሕዝቤ ተነጋጋ ተነሳ ትተኛ ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋህዶ ልጆች አሁን ነው ሰዓቱ ተዋህዶ ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም አይተን እንዳላየን ስንት አሳልፈናል የእሱ ፈቃድ ይሁን ብለን ዝም ብለናል አሁን ግን ይበቃል ዝምታው ይሰበር ይገለጥ ይታወጅ የተዋህዶ ክብር ተዋህዶ ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለሽ ለዘላለም ተዋህዶ ሃይማኖቴ የጥንትነሽ የእናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም
አነሳስቶ ያስጀመረን አስጀምሮም ያስፈጸመን ለወልድ እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን አሜን።